በቅርቡ አዳዲስ ከተቋቋሙት ሚኒስቴር መስሪያ ቤቶች አንዱ የስራና ክህሎት ሚኒስቴር ነው። በተለያየ መንገድ በስራ አድል ፈጠራው ላይ የተሰማሩ ያስተሪና ሰራተኛ ግንኙነትን የሚቆጣጠሩ በከተማና በገጠር አዳዲስ የስራ አድል አማራጮች እንዲኖሩ የሚሰሩ ተቋማት ተሰብስበው ነው ወደ አንድ ሚኒስቴር መስሪያ ቤትነት የተጠቃለሉት። የስራ አድል ፈጠራ ኮሚሽን መጀመሪያም ሲቋቋም በወቅቱ የነበሩት ሰፊ ክፍተቶች ያለ መቀናጀት፣ ሰፊ የሪሶርስ ወደ አንድ አለመምጣት፣ እንደገና አጀንዳውን ደግሞ በተለያዩ ተቋማት፣ በተለያዩ የመንግስት ተቋማት፣ በተለያዩ የግል ተቋማት በተናጠል የሚካሄድ ስለነበረ ይህንን ተይዞ ደግሞ አጠቃላይ አገራዊ ፋይዳው የተዳከመበት ወይም ደግሞ ያነሰበት ሁኔታ ስለነበረ ይህን ለማስተካከል በመንግስት በልዩ ሁኔታ ትኩረት ተሰጥቶት ይህንን የማስተባበር የመምራት እና የመቆጣጠር ኃላፊነቱን እንዲወጣ የተቋቋመ ተቋም ነበር ማለት ነው። የጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ ነበር የሚባለው። አጠቃላይ የኢንተርፕራይዞችን አልምቶ ለኢንዱስትሪው መሰረት እንዲሆኑ ማድረግ ነው። ከዛ በኋላ ከተከፈለ በኋላ ሞሬኛ በከተሞች ላይ የስራ እድል መፍጠርና የጥቃቅንና አነስተኛ ከመካከለኛ ደግሞ ከማኑፋክቸሪንግ ውጪ አነስተኛና መካከለኛ ከማኑፋክቸሪንግ ውጪ ያሉትን መደገፍ ነበረ የምንሰራው ማለት ነው። በተለይ በከተሞች ሰፊ የስራ አማራጮች እንዲፈጠሩ፣ በተለይ በጥቃቅን ተደራጅተውም የስራ እድል እንዲፈጠርላቸው የክትትል፣ የድጋፍ፣ የፖሊሲዎችን ማውጣት፣ ስትራቴጂዎችን ማውጣት ስራዎች ነበር የምንሰራው ማለት ነው። የከተሞች ምግብ ዋስትናና የስራ እድል ፈጠራ በስራና ከተማ ልማት ሚኒስቴር ስር ነው የነበረው። እንደዚህ ደግሞ የስራ እድል ፈጠራና የገበያ ግንኙነት ደግሞ ራሱን ችሎ እንደ ኤጀንሲ ነው የነበረው። እንደዚህ የገጠር ስራ እድል ፈጠራ ተብሎ ደግሞ በግብርና ሚኒስቴር ስር የነበሩ አሉ። እነዚህ ወደ አንድ እንዲመጡ የተደረገበት ሁኔታ አለ። እንደዚሁ የቴክኒካል እንደ ቮኬሽናል ትሬኒንግ ራሱን ችሎ ደግሞ በሞሼ ስር የነበረ አለ። እንደዚሁ ደግሞ ለብቻው እንደ ኤጀንሲም የተቋቋመ አለ። የስራና ሰራተኛና አሰሪ ጉዳይ በሰራተኛና ማህበራዊ ሚኒስቴር ስር የነበረ አለ። እነዚህ ተቋማት ዞሮ ዞሮ ሁሉም ተልኳቸው ስራን ነው የሚመለከተው። ስለዚህ የከተማውም የገጠሩም በስራና ከተማ ልማት ያለውም በግብርና ሚኒስቴር ያለውም እንደዚሁ በኤጀንሲ ደረጃ ያለውም አንድ ላይ እንዲመጣ የተደረገበት ሁኔታ አለ። እነዚህ ብቻ መምጣታቸው በቂ ሊሆን እንደማይችልም ታሳቢ ተደርጓል። ስለዚህ እነዚህ ስፔሻሊ ቴክኒካል ትሬኒንግ የሚያስፈልጉ ስራዎችም በዚሁ ዘርፍ ውስጥ ስላሉ አንድ ላይ መጥቶ ቢደራጁ የተሻለ ውጤት ማስመዝገብ ይቻላል በሚል መልኩ ነው ወደ አንድ እንዲመጡ የተደረገው ማለት ነው። በኢትዮጵያ ላይ ትልቁ የትኩረት አቅጣጫና አጀንዳ ተደርጎ የሚወሰደው የስራ እድል ሁኔታ ነው። በርካታ ወጣቶች ስራ ላይ የሉም። በመደበኛም መደበኛ ባልሆነም ዘርፍ ላይ ብዙ ወጣቶች ወደ ስራ ተሰማርተው አይደለም ያሉት። በዚህም ምክንያት ለተለያዩ ስደቶች፣ ችግሮች የተጋለጡበት ሁኔታ ነው ያለውና ስለዚህ ይሄ ቁልፍ መሰረታዊ የሆነውን ችግር የተለያዩ ተቋማት በተበታተነ መልኩ ይሰሩ የነበረውን ወደ አንድ ወደ ጋራ በማምጣት በተሻለ ሁኔታና ውጤታማ በሆነ መልኩ የስራ አጡን ቁጥር ለመቀነስ በሚያስችል ደረጃ ውጤታማ የሆነ ስራ ለመስራት የአስር አመት ፍኖተ ካርታ የተቀመጠ አለ። ከዛ መነሻ ተደርጎ የአምስት አመት የተዘጋጀ አለና እንደ ሀገር ደግሞ የ2014 እቅድ አለ። ይህ የተቀመጠውን እቅድ ከማሳካት አኳያ የተለያዩ ተቋማት ተበታትነው ከሚሰሩ ወደ አንድ መጥተው የወጣቱን ስራ ችግር ከመፍጠር ችግር ከማስተካከል አኳያ ትልቅ ሚና ይጠበቅበታል ተቋሙ። ስለዚህ የሚመለከታቸው የተለያዩ አካላት አሉ። ቴክኒክና ሙያ አለ። ስራ እድል ፈጠራ ኮሚሽን የቀድሞ የነበረ አለ። ስለዚህ እነዚህ ሁሉ ወደ አንድ መጥተው የወጣቱን የሴቱን በአጠቃላይ በአገሪቷ ላይ ያለውን የስራ አጥነት ችግር ከመቅረፍ አኳያ በውጤታማነት ይሰራል ተብሎ ይጠበቃል። በአዲስ መልክ የተቋቋመው የስራና ክህሎት ሚኒስቴር ለዜጎች የስራ እድልን በመፍጠር የሀገርን ኢኮኖሚ የማረጋጋት ተልዕኮ የተሸከመ እንደመሆኑ በርካታ ስራዎች ይጠበቁበታል። የዘርፍ በአዲስ መልክ በዚህ መንገድ ሲቋቋም ለመጀመሪያ ጊዜ ነው። ትልቅ ተልዕኮ እንዳለው ተገንዝበናል። ይሄ ተልዕኮ እንጀራ የመፍጠር የስራ እድል የመፍጠር አንድ ጉዳይ ሆኖ ሲያበቃ ግን በዚህ የሚቆም አይደለም። ብዙ ለሀገር ግንባታ፣ ለተረጋጋ ኢኮኖሚ፣ ለተወዳዳሪነት በሀገር ውስጥም
በውጭ ሀገርም እንዲኖረው ለማድረግ የኢትዮጵያ ኢኮኖሚ ማክሮ ኢኮኖሚውንም ለማረጋጋት የመግዛት አቅምን በመጨመር የስራ እድልን በመፍጠር የሚፈጠረው የስራ እድል ጥራት ያለው እጁ የተፍታታ በሀገር ውስጥም ይሁን ከሀገር ውጭ በሚኖሩ የስራ እድሎች በሰለጠነ ወይም በከፊል በሰለጠነ የሰው ኃይል እንዲመራ ከአነስተኛ የስራ አይነቶች እስከ ውስብስብ የስራ አይነቶች ደረጃቸውን የጠበቁ ስታንዳርዳቸውን ሚት የሚያደርጉ ሰርቲፋይድ የሆኑ ሰዎችን ወይም የሰው ኃይልን ማፍራት ሲችል ኢኮኖሚው ተወዳዳሪ ኢኮኖሚ እንዲሆን ማድረግ የሚያስችል በርካታ ኢንቨስትመንት ወደ ሀገር ውስጥ እንዲመጣ ለማድረግ የሚያስችል የኢትዮጵያን ኢኮኖሚ ተወዳዳሪ ለማድረግ የሚያስችል እድል የሚፈጥር ነው እና ይህንን በማድረግ ሂደት ትልቅ ኃላፊነት አለን። የሰለጠኑ የተፍታቱ እጆችን ማኖር ነው ማለት ነው አንደኛው። ሌላኛው ኢንዱስትሪ ሰላምን እውን ማድረግ ነው። ይህ የኢንዱስትሪ ሰላም በሰራተኞችና በአሰሪዎች መካከል የሚኖረው ግንኙነት ጤናማ ምርታማነትን የሚያሳድግ ለተጀመረው የሀገር ግንባታም ወሳኝ ሚና ያለው እንዲሆን ማድረግ ያስችላል ማለት ነው። ያለ ተቋም ግንባታ እነዚህ ትልልቅ ራዕዮች መሳካት አይችሉም። እነዚህ ተቋማትን ግንባታ መሰረት ያደረገ አደረጃጀት ነው። አደረጃጀቶች በፊት ከነበሩት ክፍተቶች ታይቶ በተለይ ኦቨርላፒንግ ወይም ፍራግመንቴሽን የምንለው ድግግሞሽ ያለባቸው የስራ መበጣጠስ ያለባቸው አካባቢ በጥናት በሰፊና ጥልቀት ባለው ጥናት መሰረት ተደርጎ ይሄ ሚኒስትሪ በዚህ ዘርፍ የሰራተኛና የክህሎት ወይም የስራና ክህሎት ዘርፍን በአዲስ መዋቅር ለማሰማራት ተችሏል። ይሄ መደረጉ ከዚህ በፊት በመካከል የሚቀሩትን ስራዎችን ባለቤት እንዲኖረው ያደርጋል። በሁለተኛ ደግሞ ከጫፍ ጫፍ ወይም ከመጀመሪያ እስከ መጨረሻ የስራ ፍሰቱ ተያይዞ ኮሄረንት እንዲሆን፣ ተመጋጋቢ እንዲሆን፣ ለውጤት ደግሞ ብቁ ሆኖ እንዲገኙ የማድረግ ፍላጎት ነው። በዚህ መሰረት የተፈጠረው ሲነርጂ ተበታትኖ የነበረ በአንድ ስራ ላይ የተሰማራ የነበረው ተቋም ሲገናኝ ለአንድ ዓላማ ስራን ከመጀመሪያ እስከ መጨረሻ አብሮ ስለሚመራ ውጤታማነቱ በፊት ከነበረው የተሻለ ይሆናል ተብሎ ይገመታል። አስቀድሞ በተበታተነ መልኩ በስራ እድል ፈጠራው ላይ ይሰሩ የነበሩ ተቋማት የነበራቸውን የአቅም ገደብ ለማንሳትና ለመስራት ሚኒስቴር መስሪያ ቤት የመሆን ምኞት ነበራቸው። ያ ምኞታቸው እውን በመሆኑ በቀጣይ ብዙ መስራት እንደሚችሉ ይናገራሉ። ይህንን ሚኒስቴር መስሪያ ቤት እንዲቋቋም ቀደም ብሎ ከነበረው ችግር ተነስቶ ጥናቶችን አካሂዶ ነበረ። በዚህ ጥናት መሰረት የጥናቱ ውጤት የሚያሳየው የስራ እድል ወይም ደግሞ የስራ ገበያው አጠቃላይ በተበጣጠሰ ሁኔታ የሚፈጸምበት ሁኔታ ስለነበረ በመንግስትም በራሱ ይህን ወደ አንድ ማምጣት የወጣቶችን ተጠቃሚነት፣ የሴቶችን ተጠቃሚነት ያሳድጋል ተብሎ ስለታመነበት ወደ ሚኒስቴር መስሪያ ቤት ሊያሳድጉ የሚችሉ አደረጃጀቶችን ጥናት መሰረት በማድረግ ቀርቦ በምክር ቤቱ የጸደቀበት ሁኔታ ነበረ። እንደ ስራ እድል ፈጠራ ኮሚሽን የተሰጠው ተልዕኮ ቅድም እንዳልኩት የማስተባበር፣ የመምራት፣ የመቆጣጠር ስራ ስለነበረ ዘርፎችን በሙሉ በዚህ መልክ ማስቀጠል ተገቢ ሆኖ ስላልተገኘ እነዚህን አካላት ለአንድ ዜጋ ለአንድ ስራ አጥ ዜጋ የሚሰሩ ናቸው፣ ለዜጋ ተጠቃሚነት የሚሰሩ በመሆኑ እነዚህ መስሪያ ቤቶች ወደ አንድ መምጣታቸው ተጨባጭ ውጤት ለማምጣትም ሰፊ የስራ እድል ለመፍጠርም ተጨማሪ ክህሎት ስልጠናዎችንም ስራ ገበያውን መሰረት ያደረገ ለመስጠትም አመቺ በመሆኑ ይህ አደረጃጀት ባቀረብነው ፕሮፖዛል መሰረት በመምጣቱ በጣም ደስተኞች ነን ማለት ነው። የዚህ የስራ እድል ፈጠራ ፓርቱ ራሱ ማለት ነው፣ በተለይ ጥቃቅንና አነስተኛ የምንለው ስራው በጣም ብዙ ባለድርሻ አካላትን የሚያካትት ነው። ለምሳሌ ቴክኒክና ሙያና ማይክሮ ፋይናንስ ፈጻሚ አካል ይባሉና እነሱም በሌላ ተቋም ስር ነው ያሉት። አሁን የስራ ፈላጊዎች አንድ ማዕከል ላይ ከተመዘገቡ በኋላ ስልጠና ለማግኘት ቴክኒክና ሙያ ጋር እንሄዳለን ማለት ነው።
አንድ ማዕከል ላይ እንዲገቡ ጥረት ይደረጋል። ግን እሱም የተሟላ አይደለም ታችኛው መዋቅር ላይ። ነገር ግን ሌላ ተቋም ጋር ስላለ ከሌላ ተቋም ጋር እንደገና ቅንጅታዊ አሰራር ላይ ያለው የሀገራችንን ክፍተት አጠቃላይ ክፍተት ነው እና ሰፊ ክፍተቶች ነበሩ። ሚኒስቴር መስሪያ ቤት ብትሆን ግን አሁን እንደተደረገው ቴክኒክና ሙያ ከኛ ጋር ቢሆን፣ ሌሎች የስራ እድል የሚፈጥሩ እንደ ሞልስ አይነት ስራ ስምሪት ትስስር የሚፈጥሩ ከኛ ጋር ቢሆኑ ሰፊ የስራ እድሎችን በጋራ በቅንጅት መፍጠር ይቻላል እና የቅንጅታዊ አሰራር ላይ ያለው ክፍተት በጣም ሰፊ ነበረ። ከዛ ጋር ተያይዞ ሚኒስቴር መስሪያ ቤት ቢሆን በሰፊው ጥቃቅንና አነስተኛ ኢንተርፕራይዞችን የመደገፉ የውጭ የስራ ስምሪት መፍጠሩ በከተሞችም ደግሞ ገጠሩንም ጨምሮ ሰፊ የስራ እድል መፍጠር ይቻላል እና ከዛ ጋር ተያይዞ ጥናትም ተጠንቶ ነበረ። ከህንድ ተመክሮ ተወስዶ ሚኒስቴር መስሪያ ቤት ለማድረግ ጥናትም ተደርጎ ነበረ። ነገር ግን ያው ጊዜው ሲደርስ መንግስት ለዘርፉ ትኩረት ስለሰጠ አሁን ሚኒስቴር መስሪያ ቤት ሆኖ ተደራጅቷል ማለት ነው። ከዚህ በፊት የሚባክኑ ሀብቶች፣ የሰው ጉልበት፣ ገንዘብ፣ ጊዜ እንደዚሁ ይቀንሳል፣ ውጤታማነትም ይጨምራል። በመካከላችን ደግሞ ህብር ወይም ሲነርጂ ይፈጠራል። ይሄ የተፈለገውን ውጤት ለማምጣት አንድ መሰረት ይጥላል ነው። ይሄ የተቀመጠው ግምት ነው፣ አሰምሽን ነው። ይሄ አሰምሽን እንግዲህ ወደ ስራ ስንገባ በተግባር እውን የምናደርገው ይሆናል። የስራ ትስስር ሲፈጠር አንድ ማዕከል ላይ ይመዘገባሉ። ከዚህ በፊት የነበረው ማለት ነው። ሰራተኛውና ማህበራዊም ቀበሌ ላይ ይመዘግባል። የእኛን አንቀበልም፣ የአንድ ማዕከል የተመዘገቡ ስራ ፈላጊዎችን አንቀበልም አይነት ነገር ነበረ። ትንሹን እንትን ነው የምሰጥ ማለት ነው። ምሳሌ ሁለቱም በጋራ አንድ መስሪያ ቤት ሆነዋል። አንድ ቦታ ነው የሚመዘገቡ ስራ ፈላጊዎችን ማለት ነው። እና አንድ ቦታ ተመዝግበው የስራ ትስስር እታች ላይ እንዲፈጠርላቸው ያደርጋል ማለት ነው። ሌላው ጥቃቅን ኢንተርፕራይዝ መስርተውም ወደ ስራ ሲገቡ የቴክኒክና ክህሎት ስልጠናዎችን በሰፊው ያገኛሉ ማለት ነው። ተቀናጅተን በጋራ ስንሰራ፣ ሌላው ነባር ኢንተርፕራይዞች ደግሞ ኢንዱስትሪ ኤክስቴንሽን ተቀናጅቶ መስራቱ ስራና ሰፊ አማራጮችን መፍጠሩ ሚኒስቴር መስሪያ ቤት መሆኑ አንዱ አድቫንቴጅ ነው ብዬ ነው የማስበው። ከዚህ በፊት በተበጣጠሰ መልኩ በተለያዩ ኤጀንሲዎች ሚኒስቴር መስሪያ ቤቶች ስር ነው የነበረው። አሁን መንግስት ልዩ ትኩረት ሰጥቶ በዚህ ዘርፍ ላይ ተበጣጥሶ ከመጀመሪያ እስከ መጨረሻ መስራት የሚያስችል ሁኔታ ነው የነበረው። አሁን እነዚህ ተቋማት ወደ አንድ መጥተው በአንድ ቦታ ተደራጅተው የስራ እድል ፈጠራውንም የገበያ ግንኙነቱንም እንደዚሁ የሀገር ውስጥም የውጭ የስራ እድል ፈጠራውን በጋራ ሰርተው በጋራ አቅደው አንድ ተልዕኮ ይዞ እንዲወጡ በማሰብ አንድ ላይ አደራጅተዋል። በሀገራችን በርካታ የስራ ፍላጎትና በርካታ ስራ አጥ አለ። እነዚህ ሁለት የተቃረኑ ነገሮች የተፈጠሩት ደግሞ ወደ ስራ ገበያው የሚቀላቀሉ ዜጎች የስራ ገበያው የሚፈልገውን አይነት ክህሎት ባለመያዛቸው መሆኑ ይነገራል። ፍላጎትና አቅርቦት ከተጣጣመ ክህሎት፣ እዛ ላይ ተወዳዳሪ ክህሎት ደግሞ ያስፈልጋል ማለት ነው። ምርታማነትን ለማሳደግ በምርት ጥራት ደግሞ እንደገና ተወዳዳሪ መሆን ኢንዱስትሪዎቻችን፣ ሌሎች አገልግሎት ሴክተሮችም እንደዚሁ በቂ የሰው ኃይል የሚያገኙበትን እድል መፍጠር ነው። ይሄ በስልጠና በአጫጭር በመካከለኛ በረጅም ጊዜ ስልጠና የሚሟላ ነው የሚሆነው። የእኛ ሚኒስትር ይሄ ኃላፊነት ተሰጥቶታል። ወደ ሚኒስቴር መስሪያ ቤቱ የተቀላቀሉ መስሪያ ቤቶች የ2014 ዓ ም እቅዳቸውን አውጥተው እየተንቀሳቀሱ ነበር። በመሆኑም ወደ አንድ መስሪያ ቤት ሲመጡ የእቅዱ ጉዳይ እንዴት ይሆናል የሚለው ጥያቄ ወሳኝ ነው። በአጠቃላይ የስራ እድል ፈጠራ እቅዱ መሰረታዊ ለውጥ ይኖራል ብዬ አላስብም። ቢኮዝ እነዚህ ቁጥሮች በጥናት መሰረት የተገኙ ናቸው። አጠቃላይ ያለንን ኢኮኖሚው ሊፈጥር የሚችለው የስራ እድል ፈጠራ ያለን አቅም ያለን የማስፈጸም አቅም ያለን ጸጋ ታሳቢ ተደርጎ ከዚህ በፊት የነበረን ፖቴንሻል ታሳቢ ተደርጎ አሁን በቀጣይ ልንሰራበት የምንችለውን ስራ አሁን እንዳልነው ይሄ የሚኒስቴር መስሪያ ቤቱ ደረጃ መቋቋሙ ራሱ መልካም ኦፖርቹኒቲ ስለሆነ ያንን ታሳቢ ያደረገ እቅድ ነው የተዘጋጀውና በእርግጠኝነት እነዚህ እቅዶች ይቀጥላሉ። ሌላው የውጭ ሀገር ስምሪቱ እንግዲህ እስካሁን ሰፊ የሆኑ ማነቆዎች ነበሩት። የህግ ማዕቀፍ ማነቆ ነበረው። ልጆቻችን ላይ የክህሎት ክፍተት ነበረ። ስለዚህ ይህንን ለመስራት የዝግጅት ምዕራፍ ነበረ ማለት ይቻላል ባለፈው ዓመት። ዘንድሮ ላይ ግን በስፋት ኦልሬዲ የህግ ማዕቀፉም ተፈቷል። የተለያዩ ይህንን ስልጠና የሚሰጡ አካላትም ወደ ስራ ገብተዋል። ስራውን የሚፈጥሩ አገራትም ፍላጎታቸውን ገልጸዋል።
ስለዚህ ከዚያ ቋያ ይሄን እቅድ እናሳካዋለን ብለን እናስባለን። መስሪያ ቤቱ ሲደራጅ በአጠቃላይ ዋነኛ አላማው በአገሪቱ ተበታትነው ያለውን የሥራ ዕድል ፈጠራ ሥራና እንቅስቃሴ በተቀናጀና በተደራጀ መልክ ለመምራት ነው። እንዳጋጣሚ ሆኖ የሥራ ዕድልን በተመለከተ የሥራ ዕድል ፈጠራ ኮሚሽን ስራዎቹን የማቀናጀት የማደራጀት የመከታተልና የመቆጣጠር ኃላፊነት ተሰጥቶ ስለነበር እዚህ ከሚመለከታቸው መስሪያ ቤቶች ጋር አንድ እቅድ አንድ ሪፖርት የሚል መነሻ ሀሳብ ተይዞ እንደ ሀገር እጅግ የተናበበ በጋራ የተሰራ እቅድ አለ። ይሄ እቅድ የ2014 እቅድ ብቻ ሳይሆን የ5 ዓመት ስትራቴጂክ እቅድ አለ፣ የ10 ዓመት ፍኖተ ካርታ አለ። ስለዚህ አሁን የተካተቱ የቴክኒክና ሙያው ዘርፍ የሰራተኛና ማህበራዊ በተለይም ደግሞ የሰራተኛው ጉዳይ የተመለከቱ የተናጠል ጉዳዮች ካልሆኑ በስተቀር እንደ ሀገር የሚኖረንን እቅድ በሀገር አቀፍ ምክር ቤትም የጸደቀ ክልሎችም የተሳተፉበት የ2014 እቅድ ስላለ እሱን የጋራ አድርጎ ማሻሻል ብቻ ነው የሚጠይቀው ማለት ነው። ስለዚህ ዘርፎቹ የየራሳቸውን እቅድ ከዛ ከዋናው እቅድ ቆርሰው የሚወስዱና አሻሽለው የሚኬድበት ነው። እንደ አዲስ ተቋሙ ተቋቋመ እንጂ እንደ ሀገር ያለውን አመታዊ እቅድ የማስቀጠል ነው። የማናበብና የማደራጀት የማቀናጀት ስራ ሚኒስቴር መስሪያ ቤቱ ይሰራል ማለት ነው። ይህንን በምን መልኩ መስራት እንችላለን የሚለውን የተለያዩ ተቋማት ያዘጋጁትን የ2014 እቅድ እያየን ያለ ነው። እነዚህን እቅዶች ካየን በኋላ አንድ ላይ አምጥተን እንደ ሚኒስቴር መስሪያ ቤት በአዲስ መልክ እንዴት እናደራጃለን፣ ይሄን ወጥ የሆነ ቁመና እንድኖረውና የተሰጠውን ሚኒስቴር መስሪያ ቤቱ የተሰጠውን ተልዕኮ መወጣት በሚያስችለው መልኩ መልሰን ሪቪዚት አድርገን እቅዶቹን የማናበብ የማደራጀት ስራ ለመስራት ያው ተመክሮ እያገኘን ያለን ማለት ይቻላል። አጠቃላይ የስራ እድል ፈጠራ እቅዳችን ለ2014 የ3.1 ሚሊዮን አካባቢ ነው። ይሄ አጠቃላይ ቅድም እንዳልኩት የኢኮኖሚው የሚፈጥረው በክልሎች እስከ ቀበሌ ድረስ ያለው ጸጋ ተለይቶ እና ያለንን ሀብት ከግምት አስገብተን እና የማስፈጸም አቅማችንን ከግምት ያስገባ ነው። አጠቃላይ 3.1 ሚሊዮኑ አገር ውስጥ የሚፈጠር የስራ እድል ፈጠራ ሲሆን የ95,000 በዘንድሮ ዓመት በልዩ ትኩረት የሚሰራበት የውጭ ሀገር ስምሪቱ ነው ማለት ነው። የኢትዮጵያን የስራ ገበያ በማስተካከል በአምስት ዓመት ውስጥ ለ14 ሚሊዮን ያህል ዜጎች የስራ እድል ለመፍጠር በ10 ዓመት ውስጥ ለ20 ሚሊዮን ያህል ዜጎች የስራ እድል ለመፍጠር ነው ፍኖተ ካርታው ያመላከተው። ይሄ እቅድ የታቀደው በአገር ውስጥም በውጭም የስራ ስምሪት በመፍጠር ነው ለመስራት የታቅዶ የነበረው። ይሄ በኖርማል ሁኔታ ነው ማለት በመደበኛው ሰላማዊ በሆነ ሁኔታ የሚፈጠር የስራ እድል ነው። ይሁን እንጂ የተለያዩ ችግሮችና ፈተናዎች እየገጠሙት ነው። ከዚህ አኳያ በባለፈው ከጦርነቱ በፊት ኮቪድ አንድ ፈተና ሆኖ ወጥቷል። የተፈጠሩ ስራዎችን ኢንተርፕራይዞችን አምክኗል። ይህንን ለመቋቋም መንግስት ሰፋፊ እርምጃዎችን ወስዷል። ይሄ በእንዲህ እንዳለ ደግሞ የህግ ማስከበር ዘመቻው ጦርነቱ ተከትሏል። ይሄ በተለይም ጦርነቱ በተካሄደባቸው አካባቢዎች በርካታ ኢንተርፕራይዞች እንዲወድሙና እንዲከስሙ አድርጓል። ስለዚህ ከመደበኛው እቅድ ወጣ ያለ እቅድ ያስፈልጋል ማለት ነው። አሁን ባለንበት ሁኔታ ጦርነቱ በሚያከትምበት ሁኔታ ላይ የሚሰራ ሆኖ መሆኑ እንደተጠበቀ ሆኖ ያሉ ኢንተርፕራይዞችን የተጎዱ ኢንተርፕራይዞችን በማቋቋም በመደገፍ ወደ ነበሩበት የመመለስ አዳዲስ ስራዎችን የመፍጠር ተጨማሪ ስራ ነው ማለት ነው 2014 ይዞብን የመጣው። ስለዚህ የመደበኛውን እቅዳችንን ማሳካት ከዛ ባሻገር ደግሞ በጦርነቱም በልዩ ልዩ ሁኔታዎች ምክንያት ተጽዕኖ ያደረባቸውን ኢንተርፕራይዞች መልሶ የማቋቋም የመደገፍ ስራ ይሰራል ማለት ነው እና በዚህም ምክንያት ወቅታዊ ሁኔታውን የመጠነ እቅድ ማዘጋጀትና ወደ ስራ መግባት ይጠይቃል ማለት ነው። የወጣቶች ሀገር የምትባለው ኢትዮጵያ ወጣቶቿ በሌላው ዓለም ሄደውም ይሁን በሀገር ውስጥ ለመስራት ያላቸው ብቃት እምብዛም እንደማያወላዳ ይነገራል። በዛውም ደግሞ ወጣቶች የነገዋ ሀገር ገንቢዎች ናቸውና ብቁ መሆን ይኖርባቸዋል። እንዲህ አይነቱ ተቃርኖ መታረቅ ይገባዋል። አገራችን ወደፊት የምታስባቸው የብልጽግና ትልሞች ወይም ጉዞዎች አንዱ ማሳኪያ የሆነው የሙያ ብቃት
እና በሙያ ተወዳዳሪ ሆኖ መገኘትን። የሙያ ተወዳዳሪነት፣ የሙያ ብቃት ለሁሉም ሴክተሮች ወሳኝ ነው። ለእያንዳንዱ ሴክተር፣ እያንዳንዱ ባለሙያ፣ በየዘርፉ የሚሰማራው ሰራተኛ ብቁና ተወዳዳሪ ሲሆን ለሀገር ውስጥ የስራ ስምሪት ገበያ ፍላጎት ብሎም ለውጭ ሀገር የገበያ ፍላጎት ስምሪት እንደ አንድ የመወዳደሪያ አቅም ነው የሆነው ማለት ነው። ይሄ ማድረጋችን ወደ አገር ውጭ የሚፈለገውን የሰው ኃይል ስምሪትም በዋናነት ግን የሀገራችን ልማት የሚሻውን የሚፈልገውን የሰው ኃይል ብቃት፣ ብቁ የሰው ኃይል ማቅረብ ለያዝነው የብልጽግና ራዕያችን መሳካት ትልቁ መሰረት ነው ማለት ነው። በአንድ በኩል የስራ ስምሪቱ አንዱ ዋናው ነው። የሚሰማራው የሰው ኃይል ደግሞ ብቁ ተወዳዳሪና ክህሎቱ አስተማማኝ የሆነ ኃይል ማቅረብ ነው። በርካታ እህቶቻችን በተለይ በውጭ ሀገር በቤት ሰራተኝነት በተለያዩ ሙያዎች ሄደው የሚሰሩበት ሁኔታ አለ። ይሄ ሙሉ በሙሉ መሻሻል ያለበት ነው ብለን ነው የምናምነው። የአምስት ዓመት እቅድም እንደዚሁ የአስር ዓመት ፍኖተ ካርታም የወጣበት ሁኔታ አለ። ማሻሻል የሚያስፈልጋቸውን ነገሮች አይተን እናሻሽላለን። እንደ ከዚህ ቀደሙ በሌበር ብቻ የሚሄዱትን በጉልበት ስራ ብቻ የሚሄዱትን ትኩረት አናደርግም ብለን ነው የምናስበው። በርካታ ወጣቶች ከዩኒቨርሲቲ ወጥተዋል። በተለያየ ስራ በተለያየ ፕሮፌሽንስ ሰልጥነው የወጡ ወጣቶች አሉን። እነዚህን ወጣቶች በተለያዩ የአውሮፓ ሀገሮች እንዲሁም የሰሜን አሜሪካ ሀገሮች የስራ እድል በምን መልኩ መፍጠር እንችላለን የሚል ጥናት ለማካሄድ እቅድ ይዘናል። ከዚህ በፊትም የተዘጋጁ ሰነዶች አሉ። እነሱን መሰረት አድርገን ስኪልድ ማንፓወርም እንዴት ነው መላክ የምንችለው የሚለውም በሰፊው የምንሰራበት ሁኔታ ይኖራል ብለን ነው የምናስበው። ትክክለኛና ሀቀኛ መሆናቸውን ለማረጋገጥ መሰረታዊ መፍትሄው የሚሆነው ዘመናዊ የቴክኖሎጂ ስርዓትን መዘርጋት ነው። በአሻራ በተለያዩም ባዮ ሜትሪክስ መረጃ ይያዛል። በዛ መሰረት ሪፖርት የሚደረግበት ስርዓት ኮሚሽን መስሪያ ቤቱ ለመገንባት ስራ ላይ ነው ያለው። እንግዲህ አሁን ሚኒስቴር መስሪያ ቤቱ ይህንን ያስቀጥላል ብለን እናስባለን። እስከዛ ድረስ ግን ስራ እድል የተፈጠረላቸው ዜጎች በስም በአድራሻ በስልክ እየተያዘ የሚመጣበት ሁኔታ ነው ያለው እና ሀቀኝነቱን ለማረጋገጥ በየደረጃው ያሉ ምክር ቤቶች፣ በየደረጃው ያሉ አስፈጻሚ አካላት የየራሳቸውን ኃላፊነት ወስደው የሚመጡበት ሁኔታ አሰራር ነው ያለው እስካሁን ማለት ነው። በኢኮኖሚው ረገድ በዚህ ዘርፍ የሚሰራው ስራ ትልቅ አበርክቶ እና አስተዋጽኦ ይኖረዋል። እዛው ሳለ ለምንገነባው ዴሞክራሲም በሰራተኛውና አሰሪው መካከል የሚኖሩ ጤናማ ግንኙነቶች የሰራተኞችን በነፃ የመደራጀት መብት ከማረጋገጥ ጀምሮ ጤናማ የሆነ የኢንዱስትሪ የአሰሪና የሰራተኛ ግንኙነት፣ ሰላማዊ የሆነ የኢንዱስትሪ ግንኙነት መረጋገጥ ሲችል እዛው ሳለ ለዴሞክራሲ ስርዓት ግንባታም የራሱ አስተዋጽኦ ይኖረዋልና ይህንን ግዙፍ ተልእኮ መሰረት ያደረገ አዲስ ተቋማዊ ባህል ውጤታማነትን፣ ቅልጥፍናን ታሳቢ ያደረገ ተጋላጭነትም ያላቸው ኤሪያዎች አሉት። ግልጽነት በተላበሰ ሁኔታ በዘመነ መንገድ ስራዎቻችንን የምንሰራ ይሆናል። ይህንን በቀጣይ የደረስንበትን ደረጃ ለህዝባችን እያሳወቅን የምንሄድ ይሆናል።